ኢትዮጵያን ደግሞ ለመተን ተፈቀደ ድረስ የኔ ግንባር ተፈቀደ ድረስ ደግሞ በበኩሌ ከኢትዮጵያን ጋር ትግል እንቀጥላለን። ላንቃ ውስጥ ያለፈንም ቢሆን ማድረግ ያለብንም ማድረግ አለብን። ባዝነው ግዜ ሰላዳ መስራት ግድባችንን ሞልተን ኃይል ማመት እንጀምራለን። ወቅቱ የምርጫ ነውና መመረጥ አለብን። ወይ እነሱና ጻዳለን ወይ ኢትዮጵያን አሳልፈን እንሰጣለን። የኛ ምርጫ ኢትዮጵያን ለነርሱ ስንል መሰዋት ሳይሆን እነርሱን ለኢትዮጵያ ስንል መሰዋት። ኢትዮጵያን ደግሞ ለመተን ተፈቀደ ድረስ የኔ ግንባር ተፈቀደ ድረስ ደግሞ በበኩሌ ከኢትዮጵያ ጋር ትግል እንቀጥላለን። አሁን ግን በሀገር ተመጣ